سلام سلام مدينة شو جداري أرمو بودكاست سبونسر أكشن إتيو أمازون أونلاين ماركت نو إنستغرام لاي تيك توك لاي فيسبوك لاي مانجيت شلال لاي شو يطلع يو يلبس متو كوشا وشو يبيت مولو يا سوسمتو سلسة دقري يمشي كرا راسوني من شامك عندي يوم دبل سايدد ويندو ماجنتيك كلينر علو مستوات مات أبيع دبل بولت تنبا كل مستوات مات أبيع منتس روج إرفون روجن مانجيت شلال لاي شو إتيو أمازون نام سجن علي እና ደግሞ ሜዲቴሽን ዳይሜንሽን አለው ሜዲቴሽን አለከና ምን አይነት ዳይሜንሽን ነው ስንት ፐርሰንት ነው ሊሆን እሺ መልካም ስለ ዳይሜንሽን ስንመጣ የተለያዩ ዳይሜንሽኖች አሉ 3D ዳይሜንሽን 4D 5D እንዲሁም የተለያዩ ዳይሜንሽኖች አሉ በመጀመሪያ አሁን ያለንበት ሪያሊቲ ወይ 3D ዳይሜንሽን የሶስተኛው ዳይሜንሽን ላይ ነው ያለነው አሁን በአምስቱ ስሜቷታት የምንገለግልበት የምንኖርበት የሚታየው የምንሰማው በጆሮአችን የምንሰማው በአይናችን የምናየው በእጃችን የምንዳስሰው በቃ በአምስቱ ስሜቷታት የምንኖርበት 3D ዳይሜንሽን ነው በዚህኛው ዓለም በ3D ዳይሜንሽን ሰውነታችን በጊዜና በስፔስ በታይም የተገደበ ነው ማለትም ሞር ሊሚትድ የሆነ ፊዚካል ነው ያለን ሊሚትድ የሆነ ታይም ነው ያለን በአንድ ጊዜ አንድ ነገር ነው ማድረግ የምንችለው በአንድ ጊዜ አንድ ቦታ ነው መገኘት የምንችለው ይሄ ፊዚካላችን የተገደበ ነው ይሄ ሶስተኛ ዳይሜንሽን ኖርማሊ በአካላዊ ማንነታችን ሞር የምንኖርበት የምንንቀሳቀስበት ዳይሜንሽን ነው አራተኛውና አምስተኛው ዳይሜንሽን ደግሞ አራተኛው ዳይሜንሽን ትንሽ ካፍ የሚል አዌርነስ የሚኖረን ሞር ከታይምና ከስፔስ መውጣት የምንችልበት አይምሮአዊና ጊዜያዊ ማንነታችንን ከፍ ብለን የምንመለከትበት የምናይበት አዌርነሱ ማስተዋሉ ሲኖረን ወደዛ ደረጃ እንደርሳለን አምስተኛው ዳይሜንሽን ደግሞ አምስተኛው ዳይሜንሽን በጣም ዋናው ዓላማው የዚህኛው ፍጥረት ዓላማው ወደ አምስተኛው ዳይሜንሽን እንድከፍ እንድንለው ሜዲቴሽንም ወደ አምስተኛው ዳይሜንሽን እንድንገባ ነው ሞር እንድንሰራ የምንፈልገው ወይም የሚያስፈልገው አምስተኛው ወይም 5D ዳይሜንሽን ላይ የሰው ልጅ በታይም የማይገደብበት በስፔስ የማይገደብበት ውስጣዊ ማንነቱን የሚጠቀምበት ትክክለኛው ማንነቱን ማኒፌስት የሚያደርግበት ሪያሊቲ ነው ልክስ እንደዚህኛው አይነት ስፔስ ነው ነገር ግን ሞር የሁሉ ነገር ምንጭ ያለበት ከአምላካችን ጋር በቀጥታ የምንገናኝበት ከሚጠብቁን መላእክት ጋር የምንገናኝበት እንዲሁም በራሳችንን አዌር ሆነን ሁሉ ነገር ማድረግ የምንችልበት አንሊሚትድ የሆነ ማንነታችንን የምንጠቀምበት ፋይፊዲ ላይ ነው ይሄን በሳይንስም በመንፈሳዊ ማንነን በመንፈሳዊ መጻፍትን መመልከት እንችላለን በአምስተኛው ዳይሜንሽን የሰው ልጅ ቴሌፖርቴሽን ማድረግ ይችላል ታይም ትራቨል ማድረግ ይችላል ማለትም ቴሌፖርቴሽን ማለት እኔና አንቺ በዚህ ቴክኖሎጂ እንደምንነጋገረው ያለምንም ቴክኖሎጂ ያለምንም ነገር ሰዎችን መነጋገር ሰዎችን ማዳመጥ ይሄ በሳይንስም የተረጋገጠ ነው በመንፈሳዊ ትምህርቶችም የተረጋገጠ ነው አንድ ሰው አዲስ አበባ ሆኖ አሜሪካ ካለ ሰው ጋር መነጋገር ይችላል እዛ ምን እየተፈጠረ እንዳለ ማወቅ ይችላል ይሄ በአንሊሚትድ የሆነ ማንነታችን መጠቀም ስለሆነ ያ ታይምና ስፔስ የማይገደበው መንፈሳዊ ማንነታችን አዌር የሚሆነው ደግሞ በሜዲቴሽን በጸሎት እና ተመስጦ እንዲሁም የተለያዩ ተግባራቶችን በማድረግ ወደዚህኛው ማንነታችን መመለስ እንችላለን በዛኛው ማንነታችን ታይም ትራቨል ማድረግ ይችላል ቴሌፖርቴሽን ማድረግ ይችላል ታይም ትራቨል ሲባል ደግሞ በልክ አንድ ሰው ከጊዜ ቀደም ብሎ ወደፊት መሄድም ይችላል
ወደ ኋላ መመለስ የሚችላል ነብሳችን በፈጣሪ መልክና መሰል እንደተሰራች ስለምናቅ ነብሳችን ወደፊትም ሄድ ትችላለች ወደ ኋላ መመለስ ትችላለች ነገ ላይ ምን እንደሚፈጠር ማወቅ ትችላለች ያለፉት ቦታዎችን ያለፉት ታሪኮችን ቦዲያችን ፕሬዘንት ላይ ሆኖ ነብሳችን ወደ ኋላ ሄድ ትችላለች እዚ ላይ ሞር እኔ የሞከርኩ ያለሁት ትንሽ አንዳንድ ነገሮችን አይቼዋለሁ በራስ ኤክስፒሪየንስ ሞር ወደዛ ደረጃ ለመብቃት ብዙ ልምምዶችና ብዙ ሜዲቴሽን ይጠይቃል ነገር ግን ካጋጠሙኝ ነገሮች ስመለከት አንዳንድ ጊዜ የሆነ ነገር ሊፈጠር ቀደም ብዬ ኢንቱሽኔ ወይም ውስጣዊ ማንነቴ ሊነግረኝ ይችላል ይሄ ነገር ሁላችንም ጋር ያለነው እኛ ማዳመጥ ስላልቻልን ነው እንጂ ሞር ዛሬ የሆነ ነገር ሊፈጠር ስለሚችል የሆነ ነገር ቀድሞ ውስጣዊ ማንነትሽ ሊነግርሽ ይችላል የሆነ ቦታ ልትሄጂ ብለሽ እዛ ቦታ ላይ የሆነ ነገር እንደሚፈጠር ልታቂ ትችያለሽ መንፈስሽና ነፍስሽ ቀድሞ ሊሄድ ይችላል እዚህ ነገ ላይ የዛሬ ወር ወይም የዛሬ አመት እንዲህ ነገር ሊፈጠር ይችላል ብሎ ምናባዊ ሲላሳይሽ ይችላል ነፍስሽ ሄዳ ልታይ ትችላለች እንደዛ ነገሮች ሙር ኤክስፒሪየንስ አርጊ ያጣለው በራሴ እንዲሁም ቴሌፖርቴሽን ይሄ ነገር በጣም መጀመሪያ ገና ያውኩ ሰሞን ነበር ያጋጠመ ከጓደኛዬ ጋር ዛሬ እንደምንገናኝ ምናምን ያለ ምንም ስልክ ምናምን ሞር ባይገባንም እናደርገው ነበር በነፍሳችን ወይም ይሄ ቴክኖሎጂ በሰራው ስል ነገር ምን ያገር ከቻልን ፈጣሪ በሰራልን ነፍስ ወይም አይምሮችን ከርቀት ካለ ሰው ጋር መነጋገር ይችላል እንችላለን ያለ ምንም ቀጠሮ በውስጣዊ ማንነታችን ልንቀጣጠር እንችላለን ልንገናኝ እንችላለን መልእክት ልናስተላልፍ እንችላለን አንዳንድ ጊዜ እናቶቻችን የሚሉት ነገር አለ እንግዳ ሊመጣ ነው የሆነ ነገር የሚሉ ውስጣዊ ነገራቸው የሚነግራቸው ነገር አለ እንትና ይመጣል ዛሬ ብለው ሊናገሩ ይችላሉ ቀደም ብለው ውስጣዊ ቴሌፖርቴሽን የሚባለው ነገር ውስጣዊ ማንነታቸው ነብሳቸው የተሳሰረ ስለሆነ የሚያቆስ ነገር አለ እንዲሁም ብዙ ጊዜ እየተመለከትኩ ያለሁት እንዲሁም ጥናት ሳረክ ይሄ ምንድነው ይሁን ልጅ የሆነ ነገር ሆኗል ብለው እናቶች ሞር የማወቅ አቅም አላቸው ያለምንም ቴክኖሎጂ ልጃቸው አሜሪካም ሊሆን ይችላል አዲስ አበባም ሊሆን ይችላል እነሱ ሌላ ቦታ ሆነው ወይም አርባ ምንጭ ሆነው ልጃቸው ምን የሆነ ነገር እንደተፈጠረበት ነፍሳቸው ረቂቅ ስለሆነ ነፍሳችን የሁላችንን ነፍስ አንድ ስለሆነች የተያያዘ ማንነት ስላለን ቀደም ብለው ያለምንም ታይም ያለምንም ስፔስ ገደቡን ሲያልፉ ነው ማለት ነው እዛ ጋር ምን እንደተፈጠረ ማወቅ ይችላሉ ይሄ ነገር ሁላችንም የምናውቀው ነገር ነው እናቶች ሲያቁ እንረዳለን ልጄ ምን ነው ዛሬ ይሄ ነገር ሊፈጠር ነው ልቤ ፈርቷል ምናምን የሚሉት ነገር አለ ደግሞ አንዳንድ ጊዜ ደግሞ ልቤ ደስ እያለ ነው ይሄ ነገር ሊፈጠር ነው ይሄ ማለት አምስተኛው ዳይሜንሽን የሆነ ነገር መልእክት እያስተላለፈልን ወይም ኢንቱሽናችንን ማዳመጥ ስንችል ነው በአምስተኛው ዳይሜንሽን በመንፈሳዊ አንጻር ስንመለከት ወይም እንዴት ይሄ ነገር ሊፈጠር ቻለ የሚለውን ስንመለከት አምስተኛው ዳይሜንሽን እንደምንታየው ለብቲ የሰው ልጅ መንፈሳዊ ማንነት መንፈሳዊ ዓለም የሚባል ዓለም አለ የሚታየው ዓለም አለ እና መንፈሳዊ ዓለም የሚባለው በመንፈሳዊ ዓለም የሰው ልጅ አንበሳን ማዘዝ ይችላል በደመና ላይ መሄድ ይችላል ነገሮችን መፍጠር ይችላል ስለዚህ ይሄኛው ማንነት ከሆነ ጊዜ በኋላ በሰራው ስህተት ወርቋል እና አዳምና ሔዋን የሚኖሩበት ዳይሜንሽን ነው ይሄ አምስተኛው 5D ዳይሜንሽን የሚባለው በዛኛው ዳይሜንሽን ሁሉ ነገር የተሰጣቸው ጸጋ በጸጋ የተስረፈረፉ ሀያል ነበሩ የሰው ልጆች ከአምስተኛው ዳይሜንሽን ኤደን ገነት ውስጥ ያ ማንነታቸው መንፈሳቸው ሁሉን ማድረግ ይችላል አንሊሚትድ ፓወር ነበር ያላቸው ሁሉን ፍጥረታት ማዘዝ ይችላሉ ምድርን ሁሉ የገዙ ፍጥረታት ነበሩ እንደፈለጉ ማድረግ የሚችሉ በእኛውን የምንፈራቸውን እንስሳት ልክ እንደ ድመትና እንደ ቤት እንስሳት ነበር የሚቆጥሯቸው እነዛ እንስሳቶች የሚታዘዛቸው ምክንያቱም ሱፐር ፓወር ነበራቸው ከፍተኛ ኃይል ነበራቸው በዛኛው ዳይሜንሽን እና በዛኛው ዳይሜንሽን በነበረባቸው ኃይል
مدرن بذاتات ينبرون ايدن جنتن ወይ ኤደንን ይጣቀሙበትና ያስተዳድሩት ነበር እንዲሁም ስሞችን ያወጡላቸው እነሱ ነበሩ አንበሳን እንስሳትን እነሱ እንዳወጡላቸው የመንፈሳዊ መጻፎች ይናገራሉ ከዛኛው ዳይሜንሽን ወድቀን ወደዚህኛው ዳይሜንሽን ወደ 3D ዳይሜንሽን የመጣ ነው ከያን የመሰለ ዳይሜንሽን ያን ሁሉ ማድረግ የምንችልበት ዳይሜንሽን አስቀምጠን ወይም ከዛኛው ዳይሜንሽን ወድቀን ወደ 3ኛው ዳይሜንሽን እንስሳትን የምንፈራበት አቅማችን ይወረደበት በጊዜና በታይም እንድንገደብ ያረገን ዳይሜንሽን ላይ መጣ ነው እና በዚህኛው ዳይሜንሽን እንዴት አድርገን ነው ወደዛኛው ወደ 5D ዳይሜንሽን መግባት የምንችለው ለሚለው ደግሞ ይሄ በ3ኛው ዳይሜንሽን ኖርማሊ መንፈሳችን ከፍ አድርገን ወደዛኛው ዳይሜንሽን መግባት እንችላለን ነገር ግን ተመስጦ ያስፈልገናል ጸሎት ያስፈልገናል ከራሳችን ጋር ከአምላካችን ጋር ብዙ ጊዜ ማሳለፍ ያስፈልገናል አድርገውታል አባቶች አድርገውታል መንፈሳዊ የሆኑ አባቶች በዳመናት ላይ ሄደዋል አንበሳን አዘዋል አይ መንፈሳዊ አባቶችን ስንመለከት በአምስተኛው ዳይሜንሽን ገብተው ኃይላቸውን መጠቀም ችለዋል ቅዱሳን አባቶች የሚባሉት ያን ዳይሜንሽን ገብተው ያን ነገር ማድረግ ይቻሉ አባቶች ናቸው አይተሽ ከሆነ አብዛኛው አባቶች ወይም መንፈሳዊ የሆኑ ሰዎች ለብቻቸው ያሳለፉ ነበር መንፈሳዊ መጽሐፍ ቅዱሶችን ስንመለከት ዮሐን ቅዱስ ዮሐንስ በረሃ ላይ ለብቻው ነበር እነ ሙሴም ለብቻቸው በረሃ ላይ ነበሩ ነቢያት እነ ኤልሳ እንዲሁም ኢየሱስ ክርስቶስ ራሱ ለብቻው ጸሎት ያደርግ ነበር በረሃ ላይ 40 ቀን 40 ሌሊት እንዲሁም ዮሐንስ ራእይ የተገለጠለት ብቻውን በምን ደሴት ነው ይሄ የስሙን አላስተውሰውም የምን ደሴት ስሙን ረስቼዋለሁ ደሴት ላይ ለብቻው በሚያሳልፍበት ሰዓት ነው ሰማያት ድረስ በመንፈሱ የሄደው ስለዚህ ሜዲቴሽን ወይ ተመስጦ በሚናደርግበት ጊዜ ወደዛኛው ስፔስ ወደዛኛው ዳይሜንሽን ገብተን ኃይላችን ሞልተን ምድርን እንደፈለገን ማድረግ እንችላለን መቆጣጠር እንችላለን እግዚአብሔርም ከኛ ጋር መሆን ይችላል ማለት ነው ስለዚህ በሜዲቴሽን መንፈሳችን ከአስትሮ ፕሮጀክሽን የሚባልንም ነገር አለ ከመንፈሳችን በመውጣት ከስጋችን በመውጣት መንፈሳዊ ማንነታችን እንዲሁም ስጋዊ ማንነታችንን መመልከት እንችላለን ያን ማንነታችን አዌክ ማድረግ የምንችለው ደግሞ በተመስጦና በራስን በመመልከት እንዲሁም ከተፈጥሮ ጋር በጣም ሞር ቅሩኝነት በማድረግ ከፊዚካሉ ከሚታየው ዓለም ሳይሆን ኔቸር ተፈጥሮ ከሆኑት ከእጽዋት ጋር ከሰማይ ጋር ሞር ከአፈር ጋር ከምድር ጋር ሞር ኮኔክትድ ከሆንን ያ ኮኔክሽንስናችን አክቲቪቲ ያደርጋል ኢነርጂ ስላለን ያ ኢነርጂ ቫይብሬሽናችንን ከፍ ማድረግ ነው ሌላ ነገር አይደለም ቫይብሬሽናችን ከፍ ባለ ቁጥር ወደዛኛው ዳይሜንሽን ወደ 5D ዳይሜንሽን መግባት እንችላለን ነገር ግን ኔጌቲቭ ኢነርጂዎችም አሉ አሁን ወደዛኛው ዳይሜንሽን እንዳንገባ ሞር አሁን እንደምትመለከቱ ጦርነቶች መጥፎ ነገሮች ያን ሞር ከነዛ ጋር ኮኔክትድ በሆነን ቁጥር ኢነርጂያችንን ወይም ቫይብሬሽናችንን ዝቅ እያደረግን ወደዚህኛው ዳይሜንሽን መግባት አንችልም እንዲሁም ነቢዩ ኤልሳ የሚባል ነቢይ ነበርና እስራኤል ውስጥ ሆኖ ፊሊስጤም ውስጥ የእስራኤል ንጉስ ምን እንደሚካሄድና ምን እየተዋዩ እንደሆነ እንዲነግረው እስራኤል ውስጥ ሆኖ ያለው ኤልሳ ፊሊስጤም ውስጥ ንጉሶቹ ምን እየወሰኑ ምን እየተዋዩ እንዳለ እስራኤል ውስጥ ሆኖ ያዳምጥና ለንጉሱ ይነግረው ነበር። ይህ በተለይም አፓርታማና ኮንዶሚኒየም ላይ የምትኖሩ ሰዎች ለእናንተ ምርጥ መፍትሄ ሆነ። በአንድ ጊዜ መስታወታችሁን የውጭኛውም ይሁን የውስጠኛውም ክፍል ማጽዳት የሚያስችላችሁ ደብል ሳይድድ ዊንዶ ክሊነር። የቤቶቻችሁ መስታወት ጽዱ ለማድረግ መልፋት ሳይጠበቅባችሁ በቀላሉ ሁለቱም ሳይድ በአንዴ ለማጽዳት የሚያገለግል ምርጥ እቃ የምትፈልጉ ሰዎች በላይ ባለው ስልክ ቁጥር ደውሉ።